እንደምሰነበታችሁ የቻናሌ ቤተሰቦች እንዲሁም ደግሞ በቅርቡ ቻናሌን የተቀላቀላችሁ አዲስ ቤተሰቦች እንኳን በሰላም ወደ ቻናሌ መጣችሁ እያልኩኝ ሰላምታዬን አቀርባለሁ። ዛሬም እንዳለፈው የምናየው ቪዲዮ ስለ የውስጥ አካላችንን የማጽዳት ጉዳይ ነው። ማለትም ጉበት ነው በዋናነት፣ ከዛም ጣፊያ፣ ከዛ ሲልም ደግሞ ያው ከኩላሊት ጋርም የተገናኘ ነው። ይሄ ጁስ የሚሰራው ከካሮት፣ ቀይ ስር፣ ሰለሪ፣ ፓርስሊ፣ ሌመን፣ አፕል እና ውሃ በማከል ነው የሚሰራው። ምንም አይነት ጉዳት የለውም። ብቻ ጁሱን መጠቀም ነው። ያጸዳል ውስጣችንን እንደሚያጸዳ ምልክትም ልናይ እንችላለን። አንዳንድ ጊዜ ምናልባት ወደ ሽንት ቤት ስንሄድ ትንሽ ቀጠን ያለ ነገር ሊመጣ ይችላል። እንዳትደነገጡ ያው በሚሆንበት ሰዓት ያ ማለት ስራውን ሰራ ማለት ነው። እንግዲህ ዋናው ሀሳቡ ያው በጤንነት ለመኖር ረጅም እድሜ ለመኖር ጤናማ የሆነ አመጋገብና ጤናማ የሆኑ ነገሮችን ወደ ውስጥ ማስገባት ነው። ጉበታችን ብዙ ጊዜ ያው ቶክሲክ የሆኑ ነገሮች ማለት መርዛማ ነገሮች ከምግብና ከመጠጥ ከመድኃኒት ጋር ወደ ውስጣችን ወደንም ጠላንም ይገባሉ። በተለይ በታሸጉ ምግቦች ላይ ብዙ ነገሮች ይታከላሉ። እነዛ የሚታከሉ ነገሮች ሁሉ ለውስጣችን ከምግብነት አልፈው ችግርም ደግሞ እንዳላቸው ነው። እያንዳንዱን የታሸጉ ምግቦችን ከጀርባ የያዙትን ከምን እንደተሰሩ ኢንግሪዲየንቶችን ብታነቡ ብዙ ነገሮች ያው ያንን ነገር የምግቡን ወይም የመጠጡን ጣፋጭነት ወይንም ደግሞ የተለያየ ጣዕምን ለመጠበቅ ሲባል ያላስፈላጊ ነገሮች እንደሚጨመሩበት ትረዳላችሁ። አንቡ ብዙ የምግብ አይነቶች የታሸጉ በተለይ ብዙ አላስፈላጊ ነገሮች ተታክለውበት ታገኛላችሁ። እንግዲህ እያንዳንዱን የምግብ አይነት ልነግራችሁ አልችልም፣ ግን እናንተ አንቡና ድረሱበት እና ወደ ውስጣችን ቶክሲክ ሰብስታንስ የሚገቡት በዛ ምክንያት ነው፣ መርዛማነት የሚገቡት። እነዛ ደግሞ ከጊዜ ብዛት ጉበታችንም ስራ በዝቶበት ከቶክሲክ የተነሳ ወደ ህመም ደረጃ ሊደርስ ይችላል። ያ እንዳይሆን ነው እንግዲህ ይሄንን ጁስ ተጠቅመን ጉበታችንን የምናጸዳው። ይሄ እንግዲህ የጁሱ ከምን እንደሚሰራ ነግሬያችኋለሁ። ያው ብሌንደር አለ። በብሌንደር ውስጥ እዚህ በዙር ላይ እንደተከታተላችሁ ተስፋ አደርጋለሁ። እኔ እየሰራው አይደለም ማሳያችሁ፣ ግን ምስሉን አሳይቻችሁ እዚህ ላይ አክያለሁ። ምስሉን ተመልከቱ። ከመጀመሪያ ፕሮሰሱ እንዴት እንደሆነ መጀመሪያ ታጥባላችሁ። ቬጂና ፍሩቱን ካጠባችሁ በኋላ ተከትፋላችሁ። ከከተፋችሁ በኋላ ብሌንደር ውስጥ ጨምራላችሁ። ከዛ ውሃ አለ። የውሃ መጠን ውሃ ላይ ጨምሩም ትችላላችሁ። ኮንሰንትሬት ወይንም በጣም ስትሮንግ የሆነ ቴስት እንዲኖረው ከፈለጋችሁ ውሃ ጨምሩ። ግን ደግሞ ትንሽ ቀጠን እንዲል ከፈለጋችሁ ማክሲመም የምትጨምሩት አንድ የግን ብርጭቆ 3/4 ነው የምትጨምሩት። አለመጨመርም ትችላላችሁ። እንግዲህ ጁሱ ይሄን ይመስላል። ጣዕሙ ጥሩ ነው። ብዙም አይከፋ ጣዕም አይኖረውም። እኔ የዛሬ አመት ወስጄ ተጠቅሜበታለሁ። ምንም ጉዳት የለውም። ጤንነት ነው የሚሰማችሁ። ይሄ ጁስ ግን በየቀኑ የምትወስዱት ጁስ አይደለም። ምናልባት አልፎ አልፎ በ15 ቀን አንድ ብትወስዱ በቂ ይመስለኛል። ከቻላችሁ 2 ይውሰዱ። እንግዲህ ይመቻችሁ። ይሄ ጁስ ፍቱን ጁስ እንደሆነ በአረጋግጬ ነው የምነግራችሁ። በዚህ አጋጣሚ የምነግራችሁ ማቀርባችሁ የምግብ አይነቶችና ወይም የመጠጥ አይነቶች ራሴ ቴስት አድርጌ ተጠቅሜበት ያለፍኩትና የሚሰሩ መሆኑን አረጋግጬ ነው። ደህና ሁኑ። መልካም ጊዜ